ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ እኔ መሰለ ካጃ ዱቄት ብቻ የተጋገረ እንጀራ ይዤላችሁ መጥቻለሁ። ባለፈው አጃንና ጤፍን እንዲሁም ሌሎች ዱቄቶችን ደባልቄ በጋገርኩት እንጀራ መሰረት በጣም ብዙ ጥያቄዎች ቀርበውልኛል። አጃ ብቻው እንጀራ ይሆናል የሚል ማለት ነው። ዛሬ መልሱ ይኸው ይዤላችሁ መጥቻለሁ። አጃ ብቻ የተጋገረ እንጀራ ነው። እንግዲህ አጃውን ዱቄቱን እኔ እዚህ ስለማላገኝ ጀርመን ሀገር ራሴ ፈጭቼ ነው። እዚህ ጋር 1 ኪሎ የሚሆን አጃ ገዝቻለሁ ማለት ነው። እና ወደ 600 ግራም የሚሆነውን ብቻ ነው የምፈልገው፣ ምክንያቱም በጣም ብዙ እንጀራ እንዲሆንብኝ ስላልፈለግኩ ነው። እና ከግማሽ ኪሎ 100 ግራም በበለጠ የአጃ እህል ነው የምጠቀመው ማለት ነው። እፈጨዋለሁ። ያው ይሄን ማሽን ባለፈው አሳይቻችሁ ነበረ። ግማሽ ደቂቃ በሚሆኑ ጊዜ ውስጥ ነው ብትንትን አድርጎ ፍጭት አድርጎ ልክ ከሱቅ የምንገዛውን አይነት ዱቄት የሚሰጠን ማለት ነው። በዚህ መልኩ አጃውን ፈጭቼ ጨርሻለሁኝ። አሁን ነፋ አደርግና ወደ ማብካቱ ሄዳለሁ ማለት ነው። አሁን እዚህ ጋር ቦካዋለሁኝ። ትንሽዬ ደረቅ እርሾ ያስፈልገኛል፣ ምክንያቱም አሁን እኛ ጋር ክረምት ነው፣ በጣም ነው የሚበርደው። እና ያኛው የራሴ የእርጥቡ እርሾ ድንገት የማይሰራ ከሆነ ይሄኛው ትንሽዬ ይጠቅመዋል ማለት ነው። ለጣዕሙ ቆንጆ እንዲሆንም ይሄ የእርጥቡን እርሾ ጨምርበታለሁ። እንዲሁም በጣም ጤነኛም ነው ይሄኛው። እና እዚህ ጋር ሞቅ ያለ ውሃ አለኝ፣ እሱን ለቅለቅ አድርገዋለሁ የእርሾውን እቃ እና ውሃውን ጨምርበታለሁ። እዚህ ጋር ውሃ የውሃ መጠናችን እንደሚያስፈልገን ያህል ነው። ያው እያቦካ ነው፣ ቀስ እያለን እንጨምራለን። እዚህ ማሽን ውስጥም እያቦካ ነው። በጎን በኩል ውሃ የሚያስፈልገን ከሆነ መጨመር እንችላለን ማለት ነው። ያው የምንፈልገው አይነት ቅጥነት ላይ እስክንደርስ ድረስ ማለት ነው። እንደዚህ እያቦካሁት ነው። በእጅ እዚህ ጋር ማቡካት እንችላለን በደንብ አድርገን፣ ግን ይሄ ማሽን ካለን ያው ፈጠን ይልልናል። እንደገና በደንብ አብላልቶ ስለሚያቦካልን እኔ ይህንን እመርጣለሁኝ። ምክንያቱም ያው ብዙ እንጀራ ስለምንጋግር ማለት ነው። ሁሌ በእጃችን ከምንለፋ እንደዚህ አይነት አማራጭ ካለን ብንጠቀመው መልካም ነው። እናም ከቦካሁት በኋላ ወደ ሊጥ ማስቀመጫ ጨምረዋለሁ ማለት ነው። እንደዚህ ነው። እኔ በቤቴ ውስጥ በጣም ብዙ እንጀራ መጋገር አልወድም፣ ምክንያቱም ያው የዚህ ሀገር ልጆች ሁሌ አማራጭ ነገሮችን መብላት ስለሚወዱ ብዙ እንጀራ መጋገር አልችልም ማለት ነው። በቤቴ የተለያየ ነገሮችን ስለምንጠቀም ይሄ በቂ ነው ለእኔና ለቤተሰቤ ማለት ነው። እና አንድ ቀን አሳድሬ ያለው ሊጡን ይሄንን ይመስላል። በማግስቱ ቡክት ብሏል፣ ደስ ይላል። እንደዚህ ስናደርገው ራሱ ገና እንትን አለው የሚሰማ ድምጽ፣ ትንሽዬ ነገር ማለት ነው። ገና እየቦካ ነው። በጣም ደስ በሚል ሁኔታ በደንብ እንደ ቦካ ያስታውቀና እንደዚህ ስናየው ማለት ነው። መሀል መሀሉ ክፍት ነው፣ ገና አንትኑ አረፋው አለ። እና በዚህ ሁኔታ ላይ እያለ እኔ በጥብጬ ትንሽ ቀጠን አድርጌ እንደገና ዘጋዋለሁ ማለት ነው። እንደዚህ አሁንም ሞቅ ባለ ውሃ አቀጥነዋለሁ። እዚህ ጋር መጠንቀቅ አለብን፣ በጣም አቅጥነ ነው እንዳይበላሽብን አነስ አድርገን ብናቀጥነው ይሻላል ነው የምለው። እኔ 1 ብርጭቆ ውሃ አላስገባሁበትም፣ እንደገና ሊጡም ደግሞ ብዙ ስላልሆነ ማለት ነው። አሁን እንደዚህ አድርጌ ካቀጠንኩት በኋላ እንደገና ሸፍነውና ከ4 እስከ 6 ሰዓት አስቀምጠዋለሁ። እንደ ቤታችን ሙቀት ነው እንግዲህ እዚህ ጋር እኔ 4 ሰዓት በቅቶ የነበረ እና ደግሞ ሳስቀምጠው ትንሽዬ ወደ ሂተር አካባቢ አድርገዋለሁ ሙቀት እንዲሰማው ማለት ነው። ከ4 ሰዓት በኋላ ይህንን ይመስላል። አሁን ለመጋገር ደርሷል ማለት ነው። እናም አሁን ላይ እንደዚህ ሳየው ትንሽ ወፈር የማለት ነገር አለው እና አሁንም ትንሽ ማቅጠን አለብኝ ማለት ነው። አሁን በማቀጥንበት ጊዜ ግን በጣም አሪፍ ሆኖ ያገኘሁት ይሄ ጋዝ ያለውን ውሃ ሚኒራል ወተር የምንለውን ነው። እሱን ጨመር በምናደርግበት ጊዜ አይኑ ያምራል። ይሄ ብዙ ጊዜ ስጋግር ያየሁት ነገር ነው።
እና በሱ አቅጥኙ አሁን ለመጋገር ተሰጋጅቻለሁ ማለት ነው። ያው ምጣዴን ለኩሽ ያግዬ እጋግረዋለሁ። እዚህ ጋር በትንሽ የምጣድን የምጠቀመው ምክንያቱም ሊጡ ብዙ ስላልሆነ ማለት ነው። በዚህ መልኩ ጋግሬዋለሁ። እጅግ በጣም ቆንጆ እንጀራ፣ ከምንም በላይ ደግሞ ልስልስ ያለና ቀጭን እንጀራ ነው። ልክ እኔ እንደምወደው አይነት ነው ማለት ነው። እና አይኑ እንዴት ነው እንደዚህ በጣም ትልልቅ ቦክ ያለ ሳይሆን አነስ አነስ ያሉ በጣም የሚያምሩ ናቸው። እና ለእኔ በጣም ተመችቶኛል። ይህንን ይመስላል እንግዲህ። ሌላ ሀገር ሆነን ጤፍ የማናገኝ ሰዎች አቻ እጅግ በጣም በጣም ጤና ስለሆነ በዚህ መልኩ እየሰራን ብንጠቀምበት ተጠቃሚዎች እንሆናለን። እና ከፉርኖ ዱቄት እየተሻለ በመሆኑ ብንጠቀምበት መልካም ነው ላለሁኝ። እናም ለብዙ ነገሮቻችን ጠቀሜታ አለው፣ ለልጆቻችን ጠቅማቸዋለን። ስለዚህ አጃን እየሰራችሁ ተጠቀሙ። አሁን እንጀራ ይሆናል። ይሄ ነው መልሴ፣ በተግባር አሳይቻለ ማለት ነው። ለጠየቃችሁኝ ጥያቄም ለምትሰጡኝ መልስ፣ ቪዲዮዎችን ሼር ለምታደርጉ፣ ላይክ ለምታደርጉ ስለ ሁላችሁም እጅጉን በጣም አመሰግናለሁ። ሀገራችንን ሰላም ያርግልን። ሰላም ሆኑልኝ እያልኩ የምለያችሁ ሰላማዊት ነኝ። ቸር ይግጠመን።